ሻሎም ሻሎም፣ የተወደዳችሁ የእግዚአብሔር ቤተሰቦች በዓለም ዙሪያ ያላችሁ እንዴት ናችሁ? እኔ ወንድማችሁ ነቢይ አጥናፉ ነኝ። ሰላም ነኝ። እግዚአብሔር የተመሰገነ ይሁን፣ ክብር ለጌታ ይሁን። የእግዚአብሔር ሰላም እና ጸጋ ይብዛላችሁ። ዛሬ አንድ አጠር ያለ መልእክት ይዤላችሁ ወደ እናንተ መጥቻለሁ። እግዚአብሔር አምላክ በዚህ መልእክት እንደሚባርካችሁ አምናለሁ። ጌታ ኢየሱስ ይባርካችሁ። እንግዲህ አንድ የእግዚአብሔርን ቃል አነብላችኋለሁ። በደንብ እንድትሰሙ እፈልጋለሁ። በደንብ ማለት ነው። ለዩቲዩብ አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ደወል ምልክቱን በመጫን መልእክቶችን መከታተል ትችላላችሁ። ጌታ ኢየሱስ ይባርካችሁ። ተባርኩ። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 6 ከቁጥር 47 ላይ እንደዚህ ይለናል፣ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው፣ የሕይወት እንጀራ እኔ ነኝ። ሃሌሉያ! ይህንን የተናገረው ተናጋሪው ራሱ ኢየሱስ ክርስቶስ ነው። በደንብ ስሙኝ፣ ደግመዋለሁ ቃሉ። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው፣ የሕይወት እንጀራ እኔ ነኝ አለ ኢየሱስ። ምን ማለት መሰላችሁ? አሁን በኢየሱስ መጽሐፍ የሚናገረው ሌላ አዳኝ ቢኖር ኖሮ በእንትና ይል ነበር እና አዳኝ ሌላ እንደሌለ አዳኝ የሚያድን እሱ ብቻ እንደሆነ ነው መጽሐፍ ቅዱስ የሚናገረው። ስለዚህ ለዚህ ነው መጽሐፍ ሲናገር በአራት ሐዋርያት ሥራ ምዕራፍ አራት ላይ እነ ጳውሎስ ሲናገሩ እነ ጴጥሮስ ሲናገሩ እንደዚህ አሉ፣ መዳን በሌላ በማንም የለም ከሰማይ በታች እንድንበት ዘንድ። እንግዲህ ምን ማለት መሰላችሁ? አንዳንድ ሰዎች ማርያም ታድናለች ይችላሉ፣ ማርያም ታማልዳለች ይችላሉ። እና ታዲያ ኢየሱስ ማርያምን አያውቃትም ወይ? በዚህ አሁን ለምሳሌ በደንብ ስሙኝ፣ ማርያም ታማልዳለች፣ ማርያም አዳኝ ናት ቢባል ኖሮ ኢየሱስ ከሱ አይደለው የተወለደው? በማርያም በኩል አይደል እንደ የተወለደው ኢየሱስ? ለምን አይነግረንም ነበር? መጽሐፍ ቅዱስ አላለም ማለት ነው። በደንብ ስሙኝ፣ ታማልዳለች የሚል ቃል አልተጻፈም። እሷ ጌታ ነች፣ እሷ አዳኝ ነች የሚል ቃል አልተጻፈም። አሁን ብዙ ሰዎች እየተሸወዱ ያሉት በእጃቸው ላይ መጽሐፍ ቅዱስን በተለይ ብዙ የተዋህዶ ልጆች፣ የኦርቶዶክስ ልጆች የምንወዳችሁ ብዙዎቻችሁ አልነቃችሁ። ምን ማለት ነው? አታነቡ። መጽሐፍ ቅዱስን አንብቡ። አውጡና መጽሐፍ ቅዱስን አንብቡ። እስቲ መጽሐፍ ቅዱስን እንድናነብ እጋብዛችኋለሁ። መጽሐፍ ቅዱስ ኢየሱስ አዳኝ እንደሆነ ነው የምነግረን። ማርያም አዳኝ ናት ቢባል ኖሮ በሰዓቱ ኢየሱስ እኔና ማርያም እናድናለን እኔና ማርያም ብሎ ይናገር ነበር። አልተጻፈም። ኢየሱስ እኔ ብቻ ብሎ ነው የተናገረው። ስለዚህ በጣም የሚገርም ነገር ልንገራችሁ፣ በጣም የሚገርም ነገር ልንገራችሁ። ብዙ ጊዜ ሰዎች ስለሚያነቡላችሁ ነው አንዳንዶቻችሁ እውነታውን ማወቅ ያልቻላችሁ። ስለዚህ ሰው አንብቦልህ እስከ መቼ ነው? አንተ ሰው አንብቦልህ እስከ መቼ? ሰው አንብቦልህ እንዴት ነው? እራሴ አንብብ እስቲ፣ እውነታውን እወቅ። አንብብ እስቲ መጽሐፍ ቅዱስ ምን ይላል? አያችሁ፣ እውነት እላችኋለሁ በእውነት በእኔ የሚያምን የዘላለም ሕይወት አለው ካለ በኋላ የሕይወት እንጀራ እኔ ነኝ። የሕይወት እንጀራ ነኝ። ምን ማለት መሰላችሁ? ኢየሱስን የተቀበለ ኢየሱስን የበላ አይራብም። ኢየሱስን የሕይወቱ ጌታና አዳኝ ያደረገ ሰው አይራብም፣ አይጠማም። እብን እኮ ማርያም ራሱ እርሱን ስሙ ብላለች። ምላችሁን አድርጉ ብላለች። ወይን ጠጁ ባለቀ ጊዜ ምላችሁን ስሙ፣ እርሱን ስሙ አለች። እንዴ እሷ ጌታ ብትሆን ኖሮ አዳኝ ብትሆን ኖሮ እኮ እኔን ስሙኝ ትል ነበር። ነገር ግን እርሱን ስሙ ምላችሁን አድርጉ ትል ነበር። በደንብ ስሙኝ፣ በደንብ ስሙኝ። እውነታውን እንድታውቁ ፈልጋለሁ። ኢየሱስ አዳኝ ነው። ብቸኛ አዳኝ ኢየሱስ ነው። በክርስቶስ ኢየሱስ አምናችሁ ዳኑ። ኢየሱስ ክርስቶስ የዘላለም ሕይወት ነው። እውነቴን ነው ምላችሁ። እንደውም ዮሐንስ 12 ቁጥር 14 ቁጥር 44 ላይ ዮሐንስ ወንጌል ምዕራፍ 12 ቁጥር 44 ላይ ኢየሱስን ጮኸ እንዲህም አለ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም። አያችሁ፣ እሱ አብ ነው የላከኝ፣ በላከኝ ማመኑ ነው አለ። አያችሁ፣
በኢየሱስ ስታምኑ እግዚአብሔር እንዳለ በእግዚአብሔር ታምናላችሁ ማለት ነው። ስለዚህ ኢየሱስ ክርስቶስ ብቻኛ አዳኝ አምላክ ነው። በመረጃ ነው። ዮሐንስ ወንጌል አሁንም 12:46 ላይ ነበር፣ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ወኝ ወደ ዓለም መጥቻለሁ። በእኔ የሚያምን በጨለማ እንዳይኖር። አያችሁ እኔ ብርሃን ነኝ አለ። እኔን የተቀበለ ሁሉ ብርሃን ይሆናል አለ። አያችሁ እናንተ የዓለም ብርሃን ናችሁ ይላል እግዚአብሔር ቃል ሲናገር። እናንተ የምድር ጨው ናችሁ ይላል። መቼ ነው መሰላችሁ? ኢየሱስን የሕይወታችሁ ጌታ ይሁን አዳኝ አድርጋችሁ ስትቀበሉ ብቻ ማለት ነው። ስለዚህ ማን? ኢየሱስ ነው ጌታ። ኢየሱስ ነው አዳጅ። ኢየሱስ ነው አዳኝ። አዳኝ ኢየሱስ ነው። በኢየሱስ አምናችሁ ዳኑ። ምንድን ነው? በሚያባብል ቃል አትታለሉ። አትታለሉ። እውነቴን ነው የምላችሁ። አትታለሉ። አዎ ኢየሱስ ክርስቶስ ሕይወት ነው። ይሄው አንብቡ መጽሐፍ ቅዱስን። ከፍታችሁ አንብቡ። መጽሐፍ ቅዱስን ስታነቡ ይገባችኋል። መጽሐፍ ቅዱስ ምን ይላል? እግዚአብሔር ቃል ምን ይላል? በሉ አሁን እግዚአብሔርን ቃል ካላነበባችሁ በስተቀር ካላያችሁ በስተቀር ከየት ነው የምታውቁት? ከየት ነው እንትን የምታደርጉት? ከየት ነው የምታገኙት? ስለዚህ ኢየሱስ ብቻውን ነው ጌታ። ኢየሱስ ብቻ ነው ጌታ። በእኔ የሚያምን ሁሉ በጨለማ እንዳይኖር አለ። በጨለማ እንዳይኖር። በኢየሱስ የማያምን ሁሉ በጨለማ ይኖራል ማለት ነው። በኢየሱስ ካላመንክ በጨለማ ነው የምትኖር። በኢየሱስ ካላመንሽ በጨለማ ነው የምትኖር። አለቀ። ቃሉ ነው የሚነግረን። የእግዚአብሔር ቃል ነው የሚያስተምረን። ስለዚህ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። አያችሁ፣ እመኑኝ፣ ብርሃንን ተቀበሉ ማለት። ስለዚህ ኢየሱስ ብርሃን፣ እውነተኛ ብርሃን፣ እውነተኛ የዓለም አዳኝ ኢየሱስ ነው። እውነት እውነት እላችኋለሁ በእኔ የሚያምን ሁሉ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። ልጅ ስትሆን የኢየሱስን ልጅነትን ስትቀበል ያን ሰዓት በክርስቶስ አማመን እኔ ጌታ ተናግረውኛል። ስሙኝ፣ ብዙ ኦርቶዶክሳውያን ገና ብዙ ኦርቶዶክሳውያን መጽሐፍ ቅዱስን እስቲ አንብቡ፣ ጌታ ምስክሬ ነው፣ አንብቡ። ካነበባችሁ ሰዓት ጀምሮ ወደ ጌታ ኢየሱስ ትመጣላችሁ። ኢየሱስን የሕይወታችሁ ጌታና አዳኝ አድርጋችሁ ትቀበላላችሁ። በጭፍን ሄዳችሁ ለስዕል አትስገዱ። ለስዕል አትስገዱ። ኢየሱስ ክርስቶስ ስዕል ውስጥ የለም። ስዕል ወረቀት ነው። ወረቀት ውስጥ ኢየሱስ የለም። አዎ ስግደት የሚገባው ለኢየሱስ ብቻ ነው። አዎ እኔ ልንገራችሁ፣ ምንድነው ታቦት ታቦት እያላችሁ ግራ አትጋቡ። እውነተኛ ነገር ልንገራችሁ፣ ታቦታችን ኢየሱስ እኛ ምንድነው ኢየሱስ ክርስቶስን ነው ማምለክ ያለባችሁ። በልባችሁ ጽላት ውስጥ ነው ኢየሱስ ክርስቶስ ያለው። ኢየሱስ የሕይወታችሁ ጌታ አዳኝ አድርጋችሁ ከተቀበላችሁ ከዛች ሰዓት ጀምሮ ታቦቱ ኢየሱስ ነው። እናንተ ውስጥ ነው፣ ልባችሁ ውስጥ ነው ያለው እንጂ የሆነ እንጨት ታቦት አይደለም። የሆነ እንጨት ታቦት ነው ብላችሁ በእሱ ላይ እንትን አትውሉ። አዎ እሱ በብሉይ ኪዳን ነው። በአሁኑ ዘመን እንደዚህ የሚባል ነገር የለም። አንድ ቦታ ላይ አንድ ቄስ አንድ ኦርቶዶክስ እንትን ላይ አንድ ምንድን ነው የተፈጠረው? ሰው ሁሉ ታቦት ነው ብሎ እየሰገደ ስንት ዘመን ቆይቶ መጨረሻ ላይ ለካ ቄሱ ይህ ታቦቱ ምንድን ነው ብሎ እዛ ታቦቱን እንትን ከሚያደርጉ ሰዎች አንዱ ምንድን ነው ገባና ምንድን ነው እዚህ ውስጥ ያለው ብሎ ታቦቱ እንትኑን ከፍቶ ሲያየው ለካ ቄሱ የራሱን ፎቶ አስቀምጧል። የቄስ ፎቶ፣ ሰው ለቄሱ ፎቶ እየሰገደ ስንት ዘመን ቆይቷል። ልንገራችሁ፣ እውነቱ እወቁ። እስቲ መጽሐፍ ቅዱስ ክፈቱና አንብቡ። ምን ይላል በሉ እስቲ። አዎ ተነቦልህ እስከ መቼ ነው ተነቦልህ? እስከ መቼ ነው ተነቦልህ? አንተ መጽሐፍ ቅዱስ እንትን የምታደርገው እራሴ አንብብ እንጂ እውነቱ ይግባ እንጂ። በእኔ የሚያምን ነው ያለው ኢየሱስ። ማርያም አዳኝ ብትሆን ኖሮ፣ ማርያም አማላጅ ብትሆን ኖሮ በእኔና በማርያም ይል ነበር፣ በእኔና በእናቴ ይል ነበር። አላለም። ኢየሱስ ብቻውን ጌታና አዳኝ ብቻ ነው። በምድር ላይ ከሰማይ በታች የተሰጠ ስም ኢየሱስ ብቻ ነው። ለማርያም ሲገዱ አምልኩላት አልተባሉ። አዳኝናት አማላጅናት የሚል ቃል አንድ ሰው ማምጣት አይችልም። አንድ ሰው እስቲ መጽሐፍ ቅዱስን አብ በጣም ፈልጌያለሁ ብዙ ጊዜ ግን አላገኘሁትም። ማርያም ታማልዳለች አዳኝ ነች የምል ጌታ ግን እንደዚህ ነግሮኛል። ስሙኝ በደንብ
ብዙ ኦርቶዶክሳውያን ብዙ የታወዱ ልጆች የሚባሉ ብዙዎች ማለት ነው ማህተባቸውን የበጠሱ ኢየሱስን ሲቀበሉ አይቻሉ። አዎ እነቴ ነው ማለት ስሙኝ። በጣም ብዙዎች ቃሉን አንብቦላችሁ ገና ስሙኝ። ይሄ ኦርቶዶክስ የሚባሉ ቤተክርስቲያን ገና ቤቱ ራሱ ማለት ነው ቤተክርስቲያን ቤቱ ራሱ የለም ቤቱ የቅዱስ ገብርኤል ምናምን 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 የሚባሉ ኦርቶዶክስ በየቦታው ያሉ ማለት ነው ቸርች ይሆናሉ ገና ቸርች ወደ ቸርች ሲቀየር አሳይቶኝ ወደ ቸርች ማለት ነው። ገና የሚመጣው የሚነሳው ትውልድ እውነታውን ያወቀ ሲመጣ እውነታውን አንብቦ ሲደርስ ማለት ነው ገና ኢየሱስ ሲበራላቸው ገና ወደ ቸርች ይቀየራል። እመኑኝ ይሄንን ስሙኝ በደንብ። ገና ወደ ቸርች ይቀየራል። የኦርቶዶክስ ቤተክርስቲያን በሙሉ ወደ ቸርች ሲቀየር አይቻል። በሙሉ ኢየሱስን የሚያምኑ ይሆናል። በክርስቶስ የሚያምኑ ይሆናል። ማርያም አታማልድ። ማርያም ይኸውላችሁ ኢየሱስን ወለደች። የኢየሱስ እናት ነች። ያ ቢሆን ኖሮ ማርያም ራሷ እሚላችሁ ሳይሆን እኔ እሚላችሁን አድርጉ ትል ነበር። ግን አላለችም። ኢየሱስ የሚላችሁን አድርጉ እያለች ነበር። እንደውም እንደዚህ ይላል። አሁንም ዮሐንስ 6:35 ላይ ምን ይላል? ዮሐንስ ወንጌል ምዕራፍ 6:35 ላይ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁሉ ጊዜ ከቶ አይጠማም። አሁን ስሙኝ፣ በኢየሱስ ክርስቶስ ስታምን አትራብም፣ አትጠማ። ምክንያቱም ኢየሱስ ክርስቶስ እሱ የዘላለም ምግባችን፣ እሱ የዘላለም ሕይወት ነው። በክርስቶስ ኢየሱስ ኢየሱስ ክርስቶስን የሕይወት ግብርና አደኝ አድርገ ከተቀበል ከዛች ሰዓት ጀምሮ አትራብም፣ አትጠማ። አዎ ከቶ አትራብም። በደንብ ስሙኝ። በሩ አለ ኢየሱስ እኔ ነኝ አለ። አሁን በሩ ኢየሱስ ነው። አያችሁ፣ ያለ እሱ መግባት አይቻልም። በሩ እኔ ነኝ አለ ኢየሱስ። በሩ እኔ ነኝ፣ ወደ ሰማይ መግቢያ በሩ እኔ ነኝ። በሩ ኢየሱስ። አሁን በኢየሱስ ነው መግባት የሚቻለው፣ ወደ ኢየሱስ። አያችሁ፣ አሁን እኔ እንብላችሁ በትክክል ይሄ ምናምን ገብርኤል በእንትን አትገባም። ወደ እግዚአብሔር መንግስት ወይም ወደ ሰማይ የምትገባበት አንደኛ መንገዱ በሩ ኢየሱስ ነው። በሩ እኔ ነኝ አለ ኢየሱስ። ስለዚህ በኢየሱስ በኩል የእግዚአብሔር መንግስት መውረስ ይችላላችሁ። ኢየሱስ ክርስቶስ አዳኝ ነው። ጆሮ አለው ይስማ። ቀደም ነገራችኋለሁ፣ እግዚአብሔር ተናግሮኛል። በተደጋጋሚ ጌታ ተናግሮኛል። የተናገረኛል ምንድን ነው አትሉኝም? ብዙ ገና ብዙ ኦርቶዶክስ ብዙ ኦርቶዶክሳውያን ገና ቤተ ክርስቲያን በሙሉ ማለት ነው ይሄ የቆሙ ህንፃ በሙሉ ቸርች ይሆናል። ወደ ቸርች ይቀየራል። እዛው ወደ ቸርች ይቀየራል። ሁሉ በክርስቶስ ኢየሱስ ያምናል። አዎ በደንብ ስሙኝ። ምክንያቱም እውነታውን መጽሐፍ ቅዱስ አንብቡና ትደርሱበታል። ኢየሱስ ክርስቶስ ብቻውን አዳኝ ነው። አንተ አመጽ የሚያስነሳ ክርስትና የለም። ክርስትና ፍቅር ነው። ፍቅር ከሌለ ክርስትና አልገባህም። ገና መምህር ሆነ አስተማሪ ሆነ ክርስትና ትውልድ እንዲያምጽ አመጽን ትውልድን የሚያስተምር እሱ ክርስቲያን አይደለም። ክርስትና አልገባውም። ገና ኢየሱስን አልተቀበለም። ስለዚህ በክርስቶስ ኢየሱስ አምናችሁ ዳኑ። በክርስቶስ ያላመናችሁ ሰዎች በክርስቶስ ኢየሱስ አምናችሁ ዳኑ። ደግሞ ሌላው መጽሐፍ ቅዱስ እንደዚህ ይለናል። የእግዚአብሔርን ቃል ያነበብኩላችሁ የእግዚአብሔር ቃል ንገራችሁ። ኢየሱስ ክርስቶስ በዮሐንስ ሊጠመቅ ሲመጣ ዮሐንስ አይ አንተ ጌታ ሆነ እንዴት ብሎ ሲከለክለው ኢየሱስ እንደዚህ አለ፣ ጽድቅን ሁሉ ላደርግ ዘንድ ይገባኛል ካለ በኋላ በደንብ ስሙኝ፣ ጽድቅን ሁሉ ላደርግ ዘንድ ይገባኛል ካለ በኋላ ኢየሱስ ሲጠመቅ በእርግብ አምሳል የእግዚአብሔር መንፈስ ሰማይ ተከፈተና የእግዚአብሔር መንፈስ በኢየሱስ ላይ አረፈ። ግን ኢየሱስ ከዛች ቀን ጀምሮ በዛ ቦታ ላይ የመጣው ድምፅ መጣ ይላል። የሚወደው ልጅ እርሱ ነው፣ እርሱ ስሙት ይላል። ማርያምን ስሟት አልተባለም እዛ ቦታ ላይ። ሁለት ጌቶች አሉ እዚህ ምድር ላይ፣ ልጅና እናትና ልጅ ናቸው። እነሱን አምልኩ አልተባለም።
እናከብራታለን። ኢየሱስ ነው የወለደች እናት ነች። ከዛ ባለፈ አምላክ ግን አይደለችም፣ አማላጅ አይደለችም። የማንንም ጸሎት መስማት አትችልም እሷ። ጸሎታችንን የሚሰማው ኢየሱስ ነው። ጸሎታችንን የምናደርገው ወደ ጌታ ለኢየሱስ። አሁን እውነታው እንዲገባችሁ ፈልጋለሁ። በደንብ ስሙ። ኢየሱስ ያኔ ከተጠመቀ በኋላ አሁን ብዙ ጊዜ በዚህ ነገር ላይ ብዙ ጊዜ እኔ ማለት አስረዱኝ፣ ኮሜንት ላይ አስረዱኝ፣ ኮሜንት ላይ አስቀምጡልኝ፣ ይሄ ይሄ ነው ይሄ ይሄ ነው የምትሉ ሰዎች አስቀምጡልኝ። ማለት ምንድነው በየአመቱ እኔ እዚህ ጋር ስለተጠመቅኩኝ በየአመቱ ተጠመቁ አላለም ኢየሱስ። አልተጻፈም። የተጻፈ ካለ ጥቅስ አስቀምጡልኝ፣ መጽሐፍ ቅዱስን አንተና አድርጉልኝ። አልተጻፈም፣ አልተቀመጠም። ምንድነው ኢየሱስ ተጠመቀ፣ የእግዚአብሔር መንፈስ በርግብ አምሳል ወረደ፣ የሚወደው ልጅ እርሱ ነው። ሱሙ ድምጽ መጣ፣ ሰማይ ተከፍቶ ማለት ነው፣ ድምጽ መጣ። ከዛ በኋላ ኢየሱስ ወደ ስራው ሄደ። በደንብ ስሙኝ። ኢየሱስ በምድር ባገለገላቸው አገልግሎቶች በሙሉ ከዛች ቀን ጀምሮ ዳግም አልተጠመቀ፣ ሁለት ጊዜ አልተጠመቀ። ያኔ ተጠመቀ፣ ከዛች ጊዜ ጀምሮ ሁለተኛ በየአመቱ አልተጠመቀ፣ በየወር አልተጠመቀ። አልተጻፈ። የተጻፈ ካለ ትናላርጉ። ተክልዬ ምናምን አትበሉ። ተክልዬ ምዕራፍ ሁለት ምናምን ተክልዬ ምናምን ባነገ መጻፍ የለም የለም፣ እንደዛም ባነገ በዚህ በእግዚአብሔር ቃል ላይ ተጽፏል እ በ66 ተጽፏል የሚባል ካለ አስረዱ። ሮሜ ላይ ነው፣ ሐዋርያት ሥራ ላይ ነው፣ ዮሐንስ ወንጌል ነው፣ ሉቃስ ላይ ነው፣ ማቴዎስ ላይ ነው፣ ማርቆስ ላይ ነው፣ ዮሐንስ ራእይ ላይ ነው፣ ዘፍጥረት ላይ ነው፣ የት ላይ ነው የተጻፈው? እስቲ አዲስ ብሉ ክዳ ምን ላይ ነው የተጻፈው? ተክልዬ ምናምን እንትና ምናምን የሚባል ሰው ዝም ብለው ሰዎች ክሬት የተደረገ የሆነ እንትን የተባለ አይደለም። እንደዚህ የሚባል ነገር የለም ወዳጅ። እስቲ አንብበው መጽሐፍ ቅዱስን ይገባሃ፣ አንብበው እስቲ። እኔ እንደውም ንገራቸው፣ ማን ነው የቱ ጋ ነው ታማልዳለች? እስቲ ማርያም ታማልዳለች፣ አማላጅ እሷ ናት የሚል ቃል የሚሰጠኝ ሰው ማን? እስቲ እስቲ ታማል ያለማ የለም የለም፣ በጭራሽ የለም። ይኸውላችሁ ስሙኝ፣ መዳን የምትችሉት በኢየሱስ ብቻ ነው። በእኔ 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 እያለ ኢየሱስ በሩ እኔ ነኝ፣ በሩ እኔ ነኝ፣ በሩ እንደውም እኔ ነኝ። የሚገርማችሁ ነገር በሩ እኔ ነኝ። በሩ እሱ ከሆነ በየትኛውም እንትን ማለፍ አልችልም። በቃ በሩ እሱ ደግሞ እንደዚህ ይላል፣ ወደ አባ የሚያደርሰው በሩ እሱ ብቸኛው ከሆነ ቤት ነው ወደ አብ የምትደርሰው። እሺ በኢየሱስ ብቻ አምነን ነው የምታገኘው ደህንነትን። ስለዚህ በክርስቶስ ኢየሱስ ያላመነ ሰዎች በክርስቶስ ኢየሱስ አምናችሁ ዳን መዳን በኢየሱስ ብቻ። ገና ብዙ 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 መጽሐፍ ቅዱስን አንድ ቀን ማለት ነው አንድ ቀን እንዲህ አድርጎ አንብቦ ማያውቁ ሰዎች እንዲህ ከድኖ እንዲህ ይዞ ብቻ ማለት እንዲህ ይዞ ይዞ ቸርች ይዞ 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 ይሄዳሉ፣ ይዞ ይመለሳል። ይሄ እንዲህ የሚባል ነገር ወዳጅ መጽሐፍ ቅዱስን አንብበው ክፈትና እውነታው ይገባሃል። እግዚአብሔር ልጁን የላከልን በሱ አምነን የዘላለምን ሕይወትን እንድናገኝ። ስለዚህ ኢየሱስ ክርስቶስ ከሰማይ የመጣው ስለ እኛ ኃጢአት ነው። እኛ ኃጢአት አበሳችንን ተሸከመ። የአንተንም የሁላችንን በደል ወስደው። እሱ በደለኛ አይደለም፣ ግን እንደ በደለኛ በወንበዴዎች መካከል ተሰቀለ፣ ሞተ። ሞቶ ግን አልቀረም፣ በሶስተኛው ቀን ከሞት ተነስቷል። ስለዚህ ይሄ ኢየሱስ ክርስቶስ ይጠራሃል፣ ይጠራሻል። እህት አትታለሉ፣ አትሸወዱ። መዳን በኢየሱስ ብቻ፣ መዳን በኢየሱስ ብቻ። ኢየሱስ ክርስቶስ አዳኝ